سلام يا زن هاجري تمل كاتو تشن من اللاتشو زاريم باديس بوتا تمل سنتا جناني ازي همس كيلو كدس تمارا ما كبابي نو زاري تجني هوت لازم كجسي انجدي تعمل لي تبالة بتكونو جني على يا زاري ما جني همس كيلو هون على انجدي تلا يو ريستوران تو تشو تيلو تشن هيدا لين تلا يو عمل لاتشو نيم كباينة تو تشن عايز كني اتشو هلا بيا سامنتو زاري رك مو برازي عمتان انجدي من قدر كميسة رومي كوش مكاكل بقربو تو داجنة تنكاغي مكاكل ارتب عندنا نقدر نرتب بفلافل نرتب كليلوش نجاروش كارارجا متشت عندي شيء أنا سيد كاني متعود سندي شيء بس تبى لالش ودرس ودرس واحد إن جبانا كنيجا من نجاروش على الوقت نبي تلوم متسرع وميلون أنا أنت لازم الملكات أسايا اللهون يتم بوتادك مو كده راحتني متعلق بس الكتروت شاشة نزي بوتالي هي تعمل لنا إنك مش كلاشو كل جزيم بدرس تعمل الله هسه بدن كايلوس كزيج شخص أبي كنا أنت كأقوى تعرف كلو أمراتشين سنتي سلام اندمنش مكسس درسو من لزاز من لزاز اسكي يتنياو نريكمنت تاريغالش ارتب بفنافل الله ارتب ساندوتشون الله ارتب بانكولال بفنافل الله شيبس قاطلو الله ترى غودي كلهم كمشاتشو علاقم سلازي عندن مقمس هيقرم زاري سلامطو دس بلونيال انجليزي امسكنالو قدس امارم 5 كيلو اكبابي نو مننغنيونا በጣም በርካታ ግርግር አለ ወከባ አለ ያንቺ ቺፕስ ደግሞ ወይም ደግሞ ያንቺ ምግቦች ደግሞ በጣም ተወዳጅ መሆናቸውን ሰምቼ ተጠቁሜ የመጣሁት ልዩ ነገር ቀምሳለሁ በተስፋራጋለሁ አዎ ደስ ይለኛል ትቀምሳለሽ ችግር ነው አብረና ያለን እንግዲህ እሺ ካሜራ ምን ጀምራው ምን ድራማ አገዝሽ አሁን ይሄው እንግዲህ ፈናፍሉ ምርጡም እየተጠበሰ ነው እየደረሰ ነው ናይ በቃ ግቢና ታግዝኛለሽ እሺ ساعات وساعات نيمة تعود بتأم بركات هذا بيني تشفي لك يا لو نا أكو يوش مثلاً يعني تشا كل يشاف من ليس راسن زعلم جمري سبع ساعات كي سبع تكوي تجمري ليش أو تعلم من جد شو جاي اسم زعلم جمري اسم زعلم جمري سكان تكوي ليش سكان سوستو كل ماذا مش عارف رباكش سكان ساعات دمني ولا أو دي بدأ ما عندنا ايه سراش تنقرين يا لشتك كريلون ايش يا سلافلو انقري كاليتو جمرو شمران غزالت كزان كغزان بوالا شمبرا بدن بيلك كمان كتلك كما بوحالا دنا غزاري مززف على البرس مززف على አጥበን ቁሻሻ ካጣለን ነዚያን ዘፈዝፈዋለን ከዛ ያግራል ጠዋት ደግሞ ወደ ስራ አለ ከመምጣቴ በፊት በደንብ ተደርጎ ይታጠባል ውሃው ይደፋለታል እና ተፈጥፈዋለን ከዛ እኔ በጣም ብዙ ግብአቶች ነው መጀመርበት ለውዝ አለው አኩሪ አፈራለው አብሮት እና ሌሎች ቅመሞች አሉ ቃሪያ ሽንኩርት እነዚህ ተፈጭቷል ማለት ነው አብሮ ነው የሚፈጭት ከራሱ ጋር ሽንብራው ጋር ግራቱም አንደኛ እንደምታዩ ካለሩ አዎ በጣም ቢስኩት ካለ እዚህ ያምራል አዎ አሁን ይሄ ለርጥ በፈላፍል ሲሆን ነው ብቻው ፈላፍል ሲሆን ግን ቃና አደርጋለሁ እንዲቀላ እናደርጋለሁ ምክንያቱም ሰው ያየው ደስ ብሎት እንዲበላ ሲቀላ የተሻለ ነው አዎ እሱ ስናየው እንደዚህ በጣም ነው ደስ የሚለው ግን ሲታይ ላይ ቢስኩት የኩኪስ አይነት ካለ ያለው አሁን እስቲ በኋላ ላይ ደግሞ እንቀምሰዋለን ምን ያህል ጊዜ ሆነሽ ይሄን ስራ ሰርተሽ በዚህ ስራ አሁን 5ኛ አመቴ ነው እዚህ አካባቢ ግን አሁን ብዙ ጊዜ በእነዚህ እንስራዎች ላይ ነው የምሰማራው በፊትም ሰው ቤትም ተቀጥሬ ሆቴሎችም ተሰራ በዚህ ስራ ላይ ነበርኩ እነዚህ ፋስት ፉድዎች ላይ የራሴ ከጀመርኩኝ ግን 5 አመቴ ነው አባ
ታቂያቸዋለሽ? ብዙዎቹ ነው ግነት ብዙ ጊዜ ያው ቋሚ ከስተመር ነው ማስተናግደውኒ አጣቹ ያለው ታጠብቀ ይመጣሉ ማለት ነው። አዎ በቃ መውጣበት ሰዓት ሁሉም ያቃል። ስለዚህ ያቺ ሰዓት ጠብቁ ይመጣል። እሺ ቆያል የሚቀድም ሰው አለ ለዛ ሰዓቱም ስለሚያቁት ስራ መጀመርበት ሰዓት ያቺን ሰዓት ጠብቁ ይመጣል። ብዙ ጊዜ የመንገድ ዳር ምግቦች ሁሉ ጊዜ ሰው የሚፈራው ብዬ ማስብበት ብቸኛ ሪዝን ከጽዳት ጋር ከንጽህና ጋር ተያይዞ ነው እና ስታ ስለምችው እንዴት ነበረ ከመጀመሪያው ጀምሮ የነበረው አሁን ላይስ ያለሽ ነገር ምን ይመስላል? ያው ይሄን የጠየኩሽ ልምዱ ስላለሽ እና ደግሞ ይሄን ነገር በደንብ ትሰሚያለሽ በተስፋ ስለማድረግ ነው። አዎ በጣም እውነትሽ ነው። ይሄ በጣም ብዙ ሰው የሚፈራዋል ሊጠቀመው ይፈራሉ ብዙ ሰዎች። ተቃዊ ነው አሁን የሚባለው። እኔ ጋ መጀመሪያም ስጀምረው አንደኛ በጥንቃቄ የተሞላ ነበር እንደነገርኩሽ። እሺ ቦታው እንደምታዩ ነው። ከጥብቱ የተነሳ አንደኛ እዚህ አላዘጋጅም። እቤት ተልጦ ተከትፎ ድንቹ ካጥቦ ሁሉ ነገር አልቆለት ነው እዚህ ጋር የሚመጣው። ሶ እዚህ ጋር ምን ሰራ ምንድነው መጥበሱ ብቻ ነው። ለዚህ ብዙ ቢዚ አንሆንም። እቤት ታጥቦ ያለቀለ ድንች ነው የሚመጣው። በቃ ነው የሚቀመጠው ከጀርባ እንዳቅድም እንዳስዬ እንዳየሹ ስታግዥኝም እንደነበረ በቃ መጥበስ ብቻ ነው። አንዳንዴ እንደዚህ በራሪ የሆነ ይሁን ነገሮች ሊመጡ ይችላሉ፣ ግን ያው እንዳይገኝ ያለን ብዙ እንጥራለን። አይ ስማ ግን መልካም ምግብ። ስለዚህ ስለ ጽዳት ሀሳብ የማይገባሽ ቾኮላ ስላልሆነ ቤት ከገና ከቤት ተዘጋጅቶ ስለሚመጣ የዛን ያህል ስጋት አይኖርም ማለት ነው። ሰዎች ጋር ቅድም እየጠየቅኩ ነበረ ደንበኞችን እና አስተያየት ከሰዎች የሚመጣው አስተያየት እንዴት ነው? በተለይ ከንጽህና ጋር እንዳልኩሽ በጣም ትልቅ ጉዳይ ነው። የመንገድ ዳር ምግቦች ላይ የሚነሳ ትልቅ ጥያቄ ጽዳት ነው። ኧረ እኔ ያመኛል ምናምን ያል ሰው ነው። አዎ በጣም እሱን ነገር እንድትነግሪኝ ብዬሽ ነው። አዎ አንደኛ ይሄ ጽዳት ብዙ ጊዜ ከእንትን ጋር የተያያዘም ሊሆን ይችላል ብዬ አስባለሁ። ዘይት እኔ ጋር ደግሞ እግዚአብሔር አምላክ የተመሰገነ ይሁን እሰራለሁ። ዘይት በቃ በየቀን ነው የሚቀየረው። ብዙ ጊዜ ሰው ፋስት ፉድ ይፈራል፣ ግን ባይፈራ ደግሞ የተሻለ ነው። አንደኛ ፍሪጅ የምትጠቀሚያቸው እቃዎች አይደሉ፣ የምትሰራቸው ነገሮች ማደር የሚችሉ ላም ነገሮች አይደሉ። አሁን ፈላፍሉ ይደር ብትይ በፍጹም አይታሰብም። አንደኛ የተዘፈዘፈ ሽምብራ ስለሆነ በቃ ሲያደር ደስ አይልም፣ ሰውም ያውቀዋል እንትን እና በጣም ብዙ ጊዜ ዘይት ነው የሚፈራው። እኔ ጋር ደግሞ ዘይት በቃ በጣም ብዙ ነው የሚያልቅ። ምክንያቱም እግዚአብሔር ይመስገን ከስተመሮች አሉ እሰራለሁ። አሁን ሲውል ሲያድር ገበያ የሌለበት ቦታ መሽን ሲያቀዘቅዙ ሲያጠፉ ሲያበሩ ሲለኩሱ ሁለተኛ እንደዚህ አሁን ሳምቡሳ ነገር ማልጠቀመው እኔ ሳምቡሳ አልጠቀምም። ሳምቡሳ ማልጠቀምበት ምክንያት ብዙ ጊዜ ምስር ውስጥ ይፈነዳል፣ ዘይት ውስጥ ያ ነገር ያጠቁረዋል። ጭሱ በጣም አካባቢ ይረብሻል ማለት እኔ ጋ ከስተመርም ሌላም የአካባቢ ሰው የሚናገረው አስተያየት ማለት ነው። ስለዚህ አሁን ያ እንዳይሆን ብዬ ለዘይቱ ንጽህና ሰው እሱ ማቆም ስለነበረብኝ አቆምኩኝ ማለት ነው። ዘይት የሚያጠቁብኝ ምንም ነገር አልጠቀምም። ምንም ነገር የለም፣ በንጽህና ነው ሲታይ የሚያምራል ማለት ነው። ብዙ ጊዜ ደንበኞች እነማን ናቸው? አይጋ ተማሪ ይበዛል በጣም። አዎ ያስተዋልኩትም እሱ ነው። እንደገና ደግሞ አካባቢው የሚመስለኛል አይደል ለዛ የተመቸ ነው። አዎ እንግዲህ ያው ሰፈሩ በዩኒቨርሲቲ የተከበበ አካባቢ እንደሆነ መጠን አዎ ተማሪ ይበዛል። በዛው ልክ ደግሞ አለ በቃ ማለት ከተማሪም ውጭ ሰራተኞች በጣም ብዙ አሉ። እንዳልሽ ከዚህ ከራስሽን ከመክፈትሽ በፊት ከሌሎች ቦታዎች ላይ በተቀጣሪነት ሰሪ እንደነበር እየነገርሽኝ ነበር እና እንዴት ነበር ያሰብሽ? 5 ዓመት ብዙ ነው ወደኋላ እና በዛ ጊዜ ደግሞ እንደዚህ መንገድ ላይ ብዙ ምግብ መብላት አለመድንም የኛም ባህል እና እንዴት ነበረ ደፍረሽ ስትጀምሪው አጀማመርሽ እና አቀባበሉ የሰው ምን ይመስል ነበር? አዎ 4 ኪሎ አካባቢ የሆነ እረፍት ሲሆን እንደዚህ ዝም ብዬ አይ ነበር። ምክንያቱም እንደዚህ አይ ነገር ብጀምር የሚል አስብ ነበረ። ምክንያቱም ሶሻል ሚዲያ የምጠቀም ስለነበረ ከዛ ምን ተፈጠረ መሰለሽ፣ እንደዚህ ስራ ቦታ ሆኜ ሰው ቤት ስሰራ እረፍት በመሆንበት ሰዓት እየመጣሁኝ ዝም ብዬ አካባቢ ሳይ እዚህ አካባቢ ምንም አይነት ፋስት ፉድ የለም እና ይሄ ነገር እስቲ ብጀምረው የሚል ነገር አሰብኩኝ። ከዛ ወዲያውኑ ማለት ጊዜ አልሰጠሁትም ተንቀሳቃሽ ፋስት ፉድ ተንቀሳቃሽ ጋር ያሰራሁኝና ጀመርኩኝ እግረኛ መንገድ ላይ። ግን በቃ የሰው እንትን በጣም ደስ ይላል፣ ያበረታቱሻል፣ አይዞሽ በቃ ብዙ አስተያየቶች ነበሩ በሰዓቱ። ምክንያቱም አንደኛ እየገፋው ነበረ የምሰራው፣ ሁለተኛ እንደዚህ ደንብ ፖሊስ ምናምን ሊያባረኝ ሲመጣ ምናምን በቃ በፍቅር ነው የሚይዛቸው። እኔ በቃ ሴት ነኝ፣ ልጆች እናት ነኝ፣ እንደዚህ ነው የስራ በቃ እነሱም ደስ ይላቸዋል፣ ቤተሰቡ ይሄዳሉ። ብቻ እግዚአብሔር የተመሰገነ ይሁን፣ ያ ሁሉ ቻሌንጅ አለፈናል። ሰዎች ያበረታቱኝ ነበር፣ ያግዙኝ ነበረ። አንድ ይገዙኝና የአምስቱ ይከፍላሉ ምናምን በቃ እኛ ኢትዮጵያ ህዝብ ደስ ይላል በጣም እጅግ በጣም
እና እግዚአብሔር ደሞ ብሎ እቺን ቦታ አገኘው እዚህ ጋር እየሰራ ነው እንደውም በጣም ደስ ይላል ቀጥሎ ምን ሰራውን ይያየን ደግሞ እንጫወታለን እንግዲህ ምን እንደው ማግዝሽ ዛሬ ነው ነው እስ መቀመስ ነው የመጣሁት መቀመስ ላይ ነቀመስ ልኝ ወንዴ አመሰግናለሁ እሺ በጣም ትግስተኞች ናቸው ደንበኞችም ብዙም የእንትን ነገር አላይባቸውም እና ለተግስት ነው የሚጠብቁት ያው በጣም ምንድን ነው ስታረጊ በተያየት ይሄ ሚጣ በጣም ብዙ ቅመሞች ያሉት ሚጣ ነው ዝም ብሎ ሚጣ አይደለም ከለሩም ሽታውም በጣም ደስ ይላል በነገራችን አዎ ማለት ዝም ብሎ ሚጣ አይደለም ይሄ ደግሞ ውስጡ ላይ አራት አይነት ቅመም ነው ብዙ ሰው ሮዝሞሪኖ ብቻ ነው የሚመስለው ከሮዝሞሪ ጨምሮ አራት ነገር አለው ከሮዝሞሪኖ ጋር አራት ነገሮች ነው አንድ ላይ ራሴ ነኝ ማዘጋጀው ሚጣውም ራሴ ነኝ ማዘጋጀው በቃ እንግዲህ ይሄውልሽ ይያልን እንግዲህ አዎ በጣም ደስ ይላል በጣም ደስ ይላል ለነከዘና ይሄ ፈላፍሉ ብቻውን ይበላል ያልሽን ቅድም አዎ አዎ በፍሬ አዎ ዊ በስማ በጣም ደስ እንደዚህ እንደ ብስኩት እንደዚህ ነው ወይስ በዳቦ ተደርጎ ነው ኖርማል እንደዚህ ኖርማል በቃ አብስኩት እንደምትበዩ ማለት እኔ ጋር ሰው ይወዳል ምክንያቱም ይሄ ዱቄት ፓውደር ምናምን እንዲበዛ ብዬ ማምራቸው ሌሎች ነገሮች ይሉ እንዳልሽን ቀድም የተዘጋጀው በሽምብራ የተዘጋጀው ብቻ ነው በቃ እሱ ብቻ ነው እንደነገርኩሽ ለውዝ ምናምን አኩራተር ምናምን አረግበታለሁ ሰውም ይወደዋል በጣም እና በፍሬም ኖርማል ብዙ ጊዜ ይጣቀማሉ ሰዎች ለልጆቻቸው ቤት ወስዶ በሰላጣ ይሰሩታል በእንቁላ በነገራችን ላይ በጣም በብዙ ነገር መስራት ይቻላል ብቻውን ሸጣለሽ ብቻውን ሸጣለሁ ግን ደግሞ በጣም በብዙ ነገር ደግሞ መብላት ይቻላል ማለት በምን በምን ለምሳሌ በሰላጣ እንደ አሳ ከአሳ ጋር እንደ ሾርማ ተደርጎ እንደ ሾርማ በቂጣ ተጠቅልሎ ከመገረም ሳይደርቅ በፊት ነው እስከደረቀ በኋላ እንደ ሾርማ ከሆነ ከመድረቁ በፊት ነው እንደዚህ በርጥብ ለርጥብም ሲሆን ደግሞ እነዚህ ለስለስ አርገን ነው እናወጣው በፍሬ ብቻው ለሚበላ ሰው ግን ደረቅ አርገን ቀላ አርገን እናወጣዋለን ማለት በጣም አሪፍ ስለዚህ አሁን ምን ልቀበስ የመጀመሪያ ቀድም ያልሽ ነበር ከቃጠሎ ጋር የተገናኘ ነው ቃጠሎ ነገር ወዳለው መቅበስ የምፈልገው እሱ ነው ስቲክ ነበር እሺ ቃጠሎ እስከሚደርስ ድረስ እሺ እስቲ ከዚህኛው ቀመሽልኝ አይሻል እሺ የሚቃጥል ነገር ትጀምር? አዎ። እሮጭ እንዳልል። አይ ትመጣለሽ። ሚጥሚጣ ነው ወይስ? በነገራችን ላይ እኛ ጋር ካልቻፕ ራቼቱ በመናምን በመናምን ነው የምናደርገው። አውነት አውነት ተማሪዎች አቆይቶ ምናምን ስለሚጠቀሙ ትርጥቡ ለምሳሌ አሁን ዛ ከበሉ ለመክሰሳቸው ለራትም ሊያቆይቱ ስለሚችሉ በማለት ካልቻፕ ካልቻፑ ማለት ነው። አዎ ብዙ ላይ የነገር ነው ሎሚ ምናምን ጨምራለሁ። በጣም አፋጭ የመጀመሪያ ጊዜ ነው ያ ቀምሽ ጠይቅ ቀምሽ አላውቅም ዋው ተመልካቾች በጣም ነው የሚጣፍጠው የአሳ ጣዕም አለው አሳ ይሄ አሳ ተጠብሶ እንደምንበላው አይነት ጣዕም አለው እዚህ ጋር እንግዲህ እንዳያችሁት ሚጥሚጣና ካቻፕ ያደረችልኝ ነበርና ምን አይነት ጣዕም ይኖራል ይያልኩ ነበር ግን የተለየ በጣም ደስ የሚል ጣዕም ነው የሰጠው እኔ ለመጀመሪያ ጊዜ ነው ጣዕም በጣም የኩኪስ አይነት ጣዕም አለው በጣም ደስ የሚል ማለት ነው እንግዲህ 5 ኪሎ ስትረግጡ ይሄንን ምግብ መቅመስ አለባችሁ ፈላፍል እንግዲህ ብቻውን እንደዚህ ከሆነ በኋላ ሲቀላቀል ምን አይነት ስሜት ነው የሚሰጠው የሚለውን ደግሞ ወልሽ ለተመልካቾች እነግራለሁ አሁንም ከኛ ጋር ቆዩ በጣም ነው የሚጣፍጠው በጣም ከምነግራችሁ በላይ ዋው ለመጀመሪያ ጊዜ ነው ሰሞኑን የሰማሁት እኔ ስለ አንቺ ቤት ስሰማ ነው እውነት ለመናገር እና ጋሽ አባት አለሁ እግዚአብሔር ይመስገን ደህና ነኝ በጣም አሁን በነግራችሁ ላይ የተለያየ ስም ነው ያለው ይሄ እንትን ተላበ ድሬዳዋ ብትሄጂው ባጀር ይባል ምን ይሉታል ባጀር አረብ ሀገሮች ደግሞ ምጠይቂ ሌላ ነገር ነው ጣዕሜ ነው ምናምን የሚሉት ኤርትራውያንም እንደዛው እንግዲህ እኛ ሀገር ደግሞ ፈላፍል እንለዋለን እንዲሁም ባዶ የሚፈልገው ሰው አለ ያለ ድንች በዳቦ ባዶ ታዙ ነው አሁን ከዛ ለእኔ ያረግሽልኝ የሚጫው ከቻፑ ምናምን ይደረጋል ወይስ በምርጫ ነው ሁሉ
ايوه كاستمر ስለሆነ ብዙ ጊዜ ማስተናግደው አራዲሱ አይደለም አራዲሱ ሲሆን ነው እንዴት ላድርግ በምን እየመጠይቀው ካስተመሮች ግን ላገና ሲመጡ በፊታቸው ስለማት ኖርማሊ የሚፈልጉትን አቃለው ማለት ነው እንዴት ነው የሚሰራልሽ የተለየ ነው አሰራሩ ያልሽ ነበርና ምን ቀጠለ አዋን ቺፕስ ቀጠለ قاتلو بلن اسم ያወጣንለት ወነግራችን ላይ የኮሮና ሰዓት ነው እሺ የኮሮና ሰዓት እንደ መዳኒትም ነበር ሰው ሲጠቀመው የነበረው ዳጣ በጣም ላይ ሽንኩርት የበዛበት ጅንጅብል የበዛበት ቤት ራስ የነበር ማዘጋጀው በዳጣ ነበር ምን ሸጠው ያኔ ነው قاتلو بلن ያወጣንለት ከዛ በኋላ ደግሞ አሁን ሰው ኑሮም ከበደው መሰለኝ ጨጎረው ዳጣውን አቆምነውና በሚጥሚጣ መለወስ ጀመርኩኝ ማለት ሚጥሚጣ አለ ትንሽ ተወሰነ ቆንዶ በርበሬ ሮዝሞሪ ነው نعم بلا زجاجة شو بدنا نرجع بتاعنا شو بقدر سيجارو يبلا رادي كاروس ناس كافين بس ما أقول تبي تزك توصل لنا برا مالنا اللي ناتشو سلام نو سنت ترى كاتشو من نزل Thank you. What is this? This is the normal. I'm going to go to the house. እንኳን ተቆማችሁ ተመልካቾች በጣም ደስ ብሎኛል ተካዌ በጣም የሚገር በቃ እግሽ ይባላል በጣም እንጣፈጣው I'm going to go to the house. የሚገርም የሚጣፍጥ ልዩ የሆነ ምግብ ነው የተመገብካለው ተመልካቾች በዘና ሀገሬ እንግዲህ ከኛ ጋር ቆይታ ያደረጋችሁ ነው ያላችሁት በስንቴ ቺፕስ ሁለት ነገሮችን አሳይቻችኋለሁ ፈላፍል ለብቻው ቀድም አሁን ደግሞ እርጥብ በፈላፍል ለተሰኘው ምግብ አሳየዋችሁ እንቀጥላለን ቆይታችሁን ከኛ ጋር አድርጉ ስትመጡ ደግሞ እየቀመሳችሁ ስንቴ አሁን ደግሞ ያው ቃጠሎ ድረስ ይሻል እንግዲህ ወይ ጉዴ ነው ዛሬ ባንድ ቀን ማወፈር የለም ካላልሽ ወፍሬ ሜዴ ነው እሺ ድንቹ ራሱ ወፈቱ አዎ ከዚህ ይለያል
አዎ አከታተፉ አዎ በደንብ ይለያል ሆን ተብሎ ነው ሆን ተብሎ ነው ቀለሞቹ ግን ተመሳሳይ ናቸው ቀለሞቹ ተመሳሳይ ናቸው አዎ ወይ ቀለሞቹ ተመሳሳይ ናቸው ቺፕስ ቃጠሎ ነው የሚባለው እሺ ይሄ ቃጠሎ እንለዋለን አዎ እንደነገርኩሽ ያው ቃጠሎ ተመስም ሲወጣለት መጀመሪያ መዳጣ ነበር ከዛ በኋላ መዳጣ ነበር መቅመስ ጉዱን ማየት ወይ ወይ አቺ ማይ ይደረግበታል ሌላ ካቻፕ ይደረግበታል ባይ ይደረግ እዚህ ላይ አይገ በቃ አሁን ይገረክሻቸው ሚጥሚጣው ከማማ ቀመሙ አለ ወፍራቱ አለ ለምሮ ልጥም የሚሆነው እኔ ደረቅ ነበር ሞዶች አይ መድረቅ የለበትም ቻራ አሁን ምንስ ከምን ሁሉ ተመሳሳይ ነገር መስራት ደስ አይል ዘጋም ደረቅ ነገር ዝያም ሞድ ለዚህ ለየት ነው እዚህ የራስሽን ነገር የራስሽን ጣም ለማምጣት ስለፈለግሽ ነው ማለት ነው በጣም አሪፍሽ ነው በጣም ይጣፍጣል። ወንን ይጣፍጣል። እየተቃጠሉ እየተቃጠሉ ለመንጋዮች ጣሙ ቆንጆ ነው። ትኩስ ድንች ከሚጥሚጣ ጋር ሲገናኝ እንግዲህ ታቆታላችሁ ግን የስንቴ ደግሞ ቀመሞቹ በጣም ቆንጆ ጣዕም ይሰጣውታል ቴስት በጣም ደስ ይላል ማቃጠሏ ግን አለች እያያችሁ ግቡበት ለማለት ነው በጣም ደስ ይላል በጣም ቆንጆ ነው ስንቴዬ እስቲ እንደው ወደፊት ምን ድረም ታስቢው እግዚአብሔር ቢፈቅድና ቢረዳን ብንኖር ትልቅ ነገር ነው ማስበው ሳካልሽ ና በዚህ አይቀጥሉ ደግሞ በቅርብ ቀን ከስተመሮቼ አይዞሽ ሲሉኝ ሲያበረታቱም የነበሩ ወዳጆቼ ያዩኛል እንግዲህ ከፍ ያለ ነገር አስባለሁ ከእግዚአብሔር ጋር እግዚአብሔር ይረግዝሽ በጣም ነው ደስ የሚለው እስቲ ስለዋጋዎች እናውራ ለምሳሌ እርጥብ ስንት ነው 65 ብር ነው እርጥብ በፈላፍል በእንቁላል ሲሆን ደግሞ ይጨምራል እንቁላል ሲኖር ስፔሻል ሲሆን ልትሰሪ ነው አይደለ እንቁላል ልናይ ነው አዎ እሺ በእንቁላል ስንት ነው በእንቁላል ሲሆን በፈላፍል ብቻ ሲሆን ይለያል ምክንያቱም የእንቁላሉ ሳንድዊች ዋጋ 50 ብር ነው ግን ፈላፍላውን 320 ብር ነው በፍሬ እንደነገርኩሽ ስለዚህ 20 ብር 40 ብር ካረገ 90 ብር ይሆናል እንደዚህ ማለት ነው እንደ ብዛቱ አይነት ይወሰናል በስፔሻል ከሆነ ደግሞ ወርጥ ካለው ፈላፍል ካቻፕ ካለው 90 ብር ሁሉም ያለቀለት ማለት ነው ስለዚህ 100 ብር ሳናወጣ ጠግበን መሄድ እንችላለን ይላል አዎ አዎ 100 ብር እስከነው ውሃው በቃ ሙሉ ፓኬጅ ውሃ ስንጠጥተሽ ብር ዘግተሽ በጣም ደስ ይላል ሁሉ ጊዜ በፕሮግራም የመጨረሻ የቀመስኩትን ያው ተመልካቾችን የማቅመስልም ዳለኝና አንድ ጥያቄ ጠይቂልኝና በስልክ ቁጥራችን ቀድሞ ለሚመልሱ ሁለት ተመልካቾች ደግሞ በዘነ ሀገሬ ስም ሲመጡ ተጋብዥልኛለሽ ማለት ነው ለተመልካቾች ምንድነው ጠይቀ ስንት ስራስ ምጀምርበት ሰዓት ስንት ሰዓት ነው በጣም አሪፍ ዛሬ ተገኘንበት ቦታ እዚህ 5 ኪሎ ቅድስተ ማርያም አካባቢ ነው ስንቴ ቺፕስ እንግዲህ በጣም ጠንካራ በጣም ደስ የምትል እህላችን ጋር ነው የመጣነው ቆንጆ ጊዜን ያሳለፍነው በጣም ቆንጆ ጣዕምን አግኝተናል በጣም ደስ የሚል ምግብ ነው የምትሰራው እጅ ባርክ ብለናል እንዲሁም ደግሞ በርችልን እያልን ነበረ ለእናንተ ለውድ ተመልካቾቼ ደግሞ ጥሩ ጥያቄ ጠይቃለች ስንቴ ስራ የምትጀምረው ስንት ሰዓት ላይ ነው ምክንያቱም ምግባችን ላይ ይህንን ወሬ አውርተን ነበረ ይህንን ነገር ተጫውተናል ይህንን ቀድማችሁ የምትመልሱ ሁለት ተመልካቾች እንግዲህ 5 ኪሎ ጎራ ስትሉ ስንቴ ቺፕስ ትመጣላችሁ ከዘን ሀገሬ ሊመጣ ነው ብላችሁ ስንቴ ትጋብዝልናለች ማለት ነው ከልብ ነው የምናመሰግነው
በመንጣታችን በጣም ደስ ብሎናል። ጉልበትሽን ይባርከው እጅ ይባርክ። በጣም ባለሙያነሽ፣ በጣም ጣፋጭ ነው ሁሉም ነገር። በጣም ወድጀዋለሁ። ሌላ ጊዜ ተመልሼ እመጣለሁ ብዬ ተስፋ አደርጋለሁ። ጀግና በቃ የሚሰራ እንደዚህ አይነት ሰው ነው ማየት በጣም ፈልጋለሁ። ለምን እኔም ሰራተኛ ነኝና ጀግና ሰራተኛ ደስ ይላል። ምግብ የሚጣፍጥለት በጣም ደስ ይላል። እና ከተገኘ እንደዚህ አይቀኝም። በጣም ወድጄው አመሰግናለሁ። ፍንጨሻ ግን አንቺ እድል ልስጥሽና ልታመሰግኝ የምትፈልጊው ለቲ የምትፈልጊው ነገር ካለ እድል ልስጥሽ። አዎ እኔ ማመስገን የምፈልገው በመጀመሪያ ፈጣሪ እግዚአብሔር አምላክን በጣም ነው ማመሰግነው እጅግ በጣም። በመቀጠል ደግሞ ውድ ባለቤቴ ከጎን ሆኖ ሳይሰለች ሳይደክሙ ምክንያቱም እንደነገርኩሽ ስጀምረው እንደዚህ ቀለል ብሎ እንደምታዩ አይደለም። ይገፋል፣ ተንቀሳቃሽ ነው፣ በጣም አድካሚ ነበረ። በዛ ሁሉ ግን አብሮኝ በቃ ማሚ ያይዞሽ ነገ የተሻለ ቀን ነው እያለኝ ሲያበረታታኝ ሲደግፈኝ አብሮኝ እየሰራ እና በቃ ብቻ ባለቤቴ በጣም አመሰግናለሁ። እና በመቀጠል ደግሞ አራዳ ክፍለ ከተማ ወረዳ 9 ስራ አስኪያጆች በአጠቃላይ ከላይ እስከ ታች ጥቃቅንና አነስተኛ ኢንተርፕራይዞች እነ ዳኒ በቃ ማለት ስም ብጠቅስ ብዙ ናቸውና እና በጣም እግዚአብሔር ያክብርልኝ። በጣም ነው ማመሰግነው እጅግ በጣም ከጎን ለነበሩ ታይዞች ሲሉኝ የነበሩ ቤተሰቦች በጣም አመሰግናለሁ። እና እናንተንም አመሰግናለሁ በጣም እግዚአብሔር ያክብርልኝ። እኛም በጣም አድርገን ነው የምናመሰግነው። እንግዲህ በሌላ ጊዜ ተመልሰን እንገናኛለን። በርችልን ስንትዬ። እኔ ያው ከዚህ በኋላ ደንበኛ ነው የምሆነው፣ ምንም አማራጭ የለም። ይሄን ቀምሼ አልቀርመችሽ አይደል? አማውስ ማርገሽውን ነገር ትሰሪልኛለሽ? መምጣት አይቀርም። አዎ ሰላጣ እንጀምራለን። ላንቺ አይቻል ይሻለኛል። በጣም አመሰግናለሁ። እኔና የተከበራችሁ ተመልካቾች የዛሬ ቆታችን ይሄንን ይመስል ነበረ። ጥያቄያችሁን አግኝታችኋል። ቀድማችሁ ለምትመልሱ ተመልካቾች ደግሞ በዚህ በስንቴ ቺፕስ ትሸለሙልናላችሁ ማለት ነው። ሳምንት ደግሞ በሌላ ቦታ ተመልሰን እንገናኛለን። ሰላም ልብላ አይደል? ቃጠሎ ይሻለኛል፣ ትንሽ ቀዝቀዝ ስላለልኝ።